ትናንትና ምሽት ፊፋ የአመቱን ምርጦቹን የ2021 የአመቱን ምርጦቹን ሽልማት አበርክቷል። ያው ፕሮግራሙ ሲጀመር ለክርስቲያን ሲክሌር ለካናዳዊ ታጥቂ እውቅናና ሽልማት በመስጠት ነው የተጀመረው። ይህች ካናዳዊ ታጥቂ ለካናዳ ሴቶች ብሔራዊ ቡድን በአጠቃላይ 185 ጎሎችን ማስቆጠር ችላለች። እጅግ በጣም አስገራሚ የምትሆን ቁጥር ነበር። ግን በሴቶች እግር ኳስ በርከት ያሉ ጎሎች ይቆጠራሉ። ግን ከወንዶቹ አንጻር ስትመለከተችው 185 ጎሎች በጣም ከፍ ያለ ቁጥር ነው ማለት ይቻላል። ለእርሷ እንግዲህ እውቅናና ሽልማት በመስጠት ነው የተጀመረው። የወንዶቹን ደግሞ ሽልማት የ2021 የፊፋ የአመቱ ምርጥ ወንድ እግር ኳስ ተጫዋች ተብሎ የተሸለመው ሮበርት ሌቫንዶቭስኪ ነው። በአሰልጣኞች ደግሞ የቼልሲ አሰልጣኝ ቶማስ ቱሄል ተሸልመዋል። በእርግጥ ቼልሲን በዚህ የአውሮፓ ቻምፒየንስ ሊግ አሸናፊ እንዲሆን ያደርጉት የኤፍኤ ካፕ ፍጻሜ ተፋላሚ እንዲሆን አድርገውታል። ከዛ ውጭ ደግሞ የአውሮፓ የአሸናፊዎች አሸናፊ ዋንጫንም ደግሞ እንዲያሸንፍ አድርገውታል። ና ጀርመናዊ አሰልጣኝ የፊፋ የአመቱ ምርጥ ወንድ አሰልጣኝ ተብሎ ተሸልመዋል። በሴቶች በኩል በግብ ጠባቂዎች በኩል ደግሞ ሴኔጋላዊ ግብ ጠባቂ ኤድዋር ሜንዲ የአመቱ ኮከብ ግብ ጠባቂ ተብሎ ተመርጧል። የባሎንዶር ሽልማት ሲሰጥ የፍራንስ ፉትቦል የሚሰጠው የዚህ የሌቪያሽን ሽልማት አለና እርሱን ጃንሉጂ ዶናሩማ ነው የወሰደው። የጣሊያን ብሔራዊ ቡድን ግብ ጠባቂው ነበር የወሰደው እና ብዙዎች ኤድዋር ሜንዲ ነበር የሚገባው ከዶናሩማ ይልቅ፣ ቁጥራዊ መረጃዎችም እሱን ነው የሚያረጋግጡለት በሚል የመሰከሩለት ቢገኝም ያው ሳይሸለም ቀርቶ አሁን ላይ በዚህኛው ውድድር ግን ሽልማቱን አግኝቷል። በእርግጥ አሁን ኤድዋር ሜንዲ ከሴኔጋል ብሔራዊ ቡድን ጋር ካሜሩን ነው የሚገኘው። ምንም እንኳን በኮቪድ ምክንያት እስካሁን ድረስ ጨዋታዎችን እያደረገ ባይሆንም በሴቶች በኩል አሌክሲያ ፑቴያስ የባሎንዶሮን የሚያሸንፈችው የባርሴሎና እና የስፔን ብሔራዊ ቡድን ተጫዋች የሆነችው አሌክሲያ ፑቴያስ የፊፋንም የሴቶች ምርጥ የአመቱ ምርጥ ተጫዋች ሽልማትን ወስዳለች። በአሰልጣኞቹ በኩል ደግሞ የቼልሲ አሰልጣኝ የሆነችው ኤማ ሄይስ ሽልማቱን ወስዳለች። ክርስቲያን ኤድለር የፓርሰን ጀርመንና የቼሊ ግብ ጠባቂ ነች። እሷ ደግሞ የአመቱ ኮከብ ግብ ጠባቂ ተብላ ተመርጣለች። የፊፋ የደጋፊዎች ሽልማትን የዴንማርክና የፊንላንድ ደጋፊዎች ወስደዋል። ይህም ደግሞ የሆነበት ምክንያት በፊንላንድና ዴንማርክ በአውሮፓ ዋንጫ ላይ ጨዋታቸውን እያደረጉ በነበረበት ወቅት ክርስቲያን ኤሪክሰን ድንገተኛ የልብ ህመም ያጋጥመውና ይወድቃል። ህይወቱ ሊያልፍ የሚችልበት እድል ሰፊ ነበር፣ ግን አጠቃላይ የዴንማርክ የህክምና ቡድን አባላት እንደዚሁም ደግሞ የዴንማርክ ተጫዋቾችና የፊንላንድ ተጫዋቾችም ጭምር ከዛ ውጭ ደግሞ የፊንላንድና የዴንማርክ ደጋፊዎችም ያሳዩት ደግሞ የነበራቸው ደግሞ ህብረት የዚህን ተጫዋች ህይወት ለማቆየት የነበረው አስተዋጽኦ ትልቅ ነው ማለት ይቻላል። በዚህም የተነሳ የፊፋ የደጋፊዎች ሽልማትን የነዚህ ሁለት ብሔራዊ ቡድን ደጋፊዎች እንዲወስዱ ሆኗል። የፊፋ ፌር ፕሌይ ሽልማትን ደግሞ የዴንማርክና የፊንላንድ ተጫዋቾች ወይም ደግሞ ቡድኖች እንዲወስዱ ተወስኗል። ይህም ደግሞ የሆነበት ምክንያት ክርስቲያን ኤሪክሰን እንደዚህ አይነት አደጋ ደርሶበት ወደ ሆስፒታል ከተወሰደ በኋላ ጨዋታውን እንዲያካሂዱ በሚል ወዲያውኑ ወደ ጨዋታ ሄደ እንዲመለሱ በሚል ውሳኔ ተላልፎ ነበር። ግን የእነዚህ ሁለት ቡድን ተጫዋቾች የእሱን ደህንነት ሳናረጋግጥ ወደ ጨዋታ አንመለስም ብለው ከእግር ኳስ በላይ ከዚህ ከገንዘብም ጭምር በላይ ጤና እንደሚበልጥ የሰው ልጅ እንደሚበልጥ ማሳየታቸውን ተከትሎ ይህንን ሽልማት አግኝተዋል። በወንዶቹ በኩል ደግሞ ልዩ ሽልማት የተበረከተለት ተጫዋች ክርስቲያኖ ሮናልዶ ነው። ልክ እርሱም ልክ እንደ ክርስቲያን ሲንክሌር ሁሉ በወንዶቹ የሀገራት ወይም ደግሞ የብሔራዊ ቡድኖችን ከፍተኛ ጎል አስቆጣሪ ክብረ ወሰንን እየመራ የሚገኝ ነው። ከአሊዳዬ ይህንን ሽልማት የወሰደው ዘንድሮ እንደሆነ ይታወቃል። አይርላንድ ላይ ባስቆጠራቸው ሁለት ተከታታይ ጎሎች ነው የአሊዳዬን ክብረ ወሰን መጋራት የቻለው። ከዚያ በተጨማሪም ደግሞ ክብረ ወሰኑንም መስበር ጭምር ችሎ የነበረው እና ክርስቲያኖ ሮናልዶ የዚህ ልዩ ሽልማት ተሸላሚ ሆኗል። አጠቃላይ እስካሁን ድረስ ለፖርቹጋል ብሔራዊ ቡድን 115 ጎሎችን ማስቆጠር ችሏል። ከዚህ በኋላም እንደዚሁ በአሁን ላይ በመገኝበት ድንቅ ብቃት እቀጥላለሁ ለሀገሬም ሆነ ለክለቦቼ በቀጣይ ለሚጫወትባቸው ቡድኖች ማገልገሌን አልተውም የሚል አስተያየትን ክርስቲያኖ ሮናልዶ ሰጥቷል። ፊፍ ፕሮ የዚህ የአመቱ ምርጥ 11ዱንም እንደዚሁ መርጧል። ዘንድሮ ለየት ያለ አሰላለፍ ነው የተጠቀሙት። 3-3-4 አሰላለፍ ነው የተጠቀሙት። አራት አጥቂዎችን ነው የመረጡት እና በዚህ በግብ ጠባቂነት እዚህ ቦታ ላይ ደግሞ የተመረጠው ኤድዋር ሜንዲ ሳይሆን ጂያንሉጂ ዶናሩማ ነው። ቅድም በፊፋ የአመቱ ምርጥ ተብሎ የተመረጠው ኤድዋር ሜንዲ ነው ስንል ነበር። እዚህ ቦታ ላይ መገኘትም የሚገባው ተጫዋች እሱ ነበር ግን እርሱ ሳይሆን የሌቫሽን ሽልማት ያሸነፈው ጃንሉጂ ዶናሩማ ጣሊያናዊ ግብ ጠባቂ ነው። በዚህ በፊፍ ፕሮ ምርጥ 11 ውስጥ በግብ ጠባቂነት የተካተተው ሩበን ዲያዥ የማንቸስተር ሲቲ እና የፖርቹጋሉ ተከላካይ፣ የጣሊያን ብሔራዊ ቡድንና የዩቬንቱስ ተከላካይ የሆነው ሊዮናርዶ ቦኖቺ እና ዴቪድ አላባ አሁን የሪያል ማድሪድ፣ ከዚህ ቀደም ደግሞ የባየር ሙኒክ፣ እንደዚሁም ደግሞ በብሔራዊ ቡድን ደረጃ ደግሞ የኦስትሪያ ብሔራዊ ቡድን ተከላካይ የሆነው ዴቪድ አላባ በሶስት ተከላካይነት ተመርጠዋል። እንጎሎ ኮንቴ፣ ጆርጊኖ እና ኬቪን ደብራይን ደግሞ
በአማካይነት ሲመረጡ አርሊንግ ብራውት ሆላንድ፣ ሊዮኔል ሜሲ፣ ክርስቲያኖ ሮናልዶ እንደዚሁም ደግሞ ሮበርት ሌቫንዶቭስኪ አራቱን የማጥቃት ስፍራ የሚመሩ ተጫዋቾች ሆነዋል ማለት ነው። ያው ክርስቲያኖ ሮናልዶ እና ሊዮኔል ሜሲን ኮምፕሮማይዝ ያደረገው ወይም ደግሞ እነሱን ለማካተት ጭምር የሚመስል አሰላለፍን የተጠቀሙት ማለት ይቻላል። አጫጭር ጉዳዮችን ለመመልከት ያክል የ2023 የአፍሪካ ዋንጫ የቅድመ ማጣሪያ ጨዋታዎች ድልድል አርብ የፊታችን አርብ እንደሚወጣ ካፍ አስታውቋል። በፊፋ የህዳር ወር የሀገራት የእግር ኳስ ደረጃ በአፍሪካ በመጨረሻ ደረጃ ላይ የሚገኙ 12 ሀገራት እርስ በርሳቸው የዚህ የ2023 የአፍሪካ ዋንጫ የቅድመ ማጣሪያ ድልድል ነው የፊታችን አርብ ይፋ የሚደረገው። የመጨረሻው ደረጃ ያዙ 12 ሀገራት ደግሞ እርስ በርሳቸው በቅድመ ማጣሪያ ላይ እንደሚገናኙ ይፋ ተደርጓል። የ12 ሀገራት አሸናፊ ደግሞ ስድስት ከነዚህ እርስ በርሳቸው ተጫውተው የሚያሸንፉ ስድስት ሀገራት ደግሞ በቀጣይ ዙር ሌሎች 42 ሀገራትም በማጣሪያው ዙር ይቀላቀሉና በማጣሪያ ምድብ ተደልድለው ወደ ቀጣዩ ዙር ለማለፍ ጥረት የሚያደርጉበት አጋጣሚ ነው የሚኖረው። ጋምቢያ በእንደዚህ አይነት መልኩ አልፋ ነው ለዘንድሮ የአፍሪካ ዋንጫ የበቃችው። ከመብቃትም ደግሞ ባለፈ ዘንድሮ በአፍሪካ ዋንጫ ላይ በጣም አስገራሚ የሚባል ቡድንን አሳይታን ወደ ጥሎ ማለፍ ዙር የማለፍ እድሏም ደግሞ ሙሉ በሙሉ በእጁ የሆነው በእንደዚህ አይነት የቅድመ ማጣሪያ ዙር ማለፏን ተከትሎ ነው እና በቀጣይም ደግሞ እነማን ከማ ጋር ተገናኙ የሚለውን ነገር የፊታችን አርብ ከለየም በኋላ የምናነሳ ነው የሚሆነው። ፔረምብሬ ኦባሜያንግ ወደ አርሰናል ሊመለስ ለመሆኑ ሰምቷል። በጋቦን የአፍሪካ ዋንጫ ስብስብ ውስጥ የነበረው የ32 ዓመቱ ተጫዋች ከኮቪድ ህመም በኋላ በተፈጠረበት የልብ ህመም የተነሳ ነው ወደ ከጋቦን ብሔራዊ ቡድን ከተለየ በኋላ ወደ ክለቡ መመለስ ግድ የሆነበት። በእርግጥ ሚካኤል አርቴታ ይህንን ተጫዋች እያጫወተው አይደለም የሚገኘው፣ ግን ወደ አርሰናል የተመለሰበት ዋነኛው ምክንያት ከክለቡ ከዘመናዊ ከሆነው የአርሰናል የህክምና ሲስተም ህክምና ለማግኘት ነው። ከዚህ ከኮቪድ ጋር ግን በተያያዘ በኮቪድ ተይዘው ዘለግ ያለ ጊዜ የቆዩ የሚገኙ ተጫዋቾች የልብ ህመም እያጋጠማቸው ስለመሆኑ በተደጋጋሚ እየተመለከትን ነው የምንገኘው። ከእነርሱ መካከል ደግሞ በትልቁ ልናነሳው የምንችለው በቅርቡ እንደ ተመሳሳይ አይነት ልብ ህመም ስሜት ያጋጠመው አልፎንሶ ዴቪስ ነው። አልፎንሶ ዴቪስ የባየር ሙኒክ የግራ መስመር ተመላላሽ ተመሳሳይ አይነት የልብ ህመም እየገጠመው ነው የሚገኘው። አሁን ላይ ደግሞ ፔረምብሬ ኦባሜያንግ ተረኛው ከዚህ ከኮቪድ በኋላ እየመጣ የሚገኘው የልብ ህመም ተጠቂ መሆኑ ነው እየተነገረ የሚገኘው። የኒሱ አማካይ ማሪዮ ሌሚና በተመሳሳይ ህመም ከጋቦን የአፍሪካ ዋንጫ ስብስብ ውጭ የሆነ ተጫዋች ነው እና ጋቦን ምናልባት ከውድድሩ መጀመር አስቀድሞ እነዚህ ሁለት ተጫዋቾች ላይ ነበር ተስፋ አድርጋ የነበረው። ያ ሳይሆንላት ቀርቷል። ብዙ ተጫዋቾችም የዚህ የክርስቲያን ኤሪክሰንም ጉዳይ እያነጋገረ ነው የሚገኘው። ቅድም ለፊፋና ለዴንማርክና ለፊንላንድ ደጋፊዎችም ሆነ ለዴንማርክና ለፊንላንድ ብሔራዊ ቡድኖች መሸለም ምክንያት የሆነው ተጫዋች ለእርሱ በጎ ባልሆነ መልኩም ቢሆን ኋላ ላይ እነሱ ባደረጉት ርብርብ ግን ለሽልማት ያበቃቸው ክርስቲያን ኤሪክሰን ከኢንተር ሚላን ጋር እንዳይጫወት ወይም ደግሞ ከኢንተር ሚላን ጋር ያለው ውል እንዲቋረጥ የሆነበት ምክንያት በዚህ በልብ ምክንያት እንደሆነ ይታወቃል። አሁን ላይ ክለብ የለውም። ነገር ግን ወደ እንግሊዝ ፕሪሚየር ሊግ ተመልሶ ለብሬንፎርድ እንዲጫወት ጥያቄ ክለቡን ሊያቀርብለት ስለመሆኑ ተሰምቷል። በእርግጥ ከወኪሎቹ ጋር ንግግር ጀምሯል፣ ግን ይፋዊ ጥያቄ እስካሁን ድረስ አልቀረበለትም። ፍሪ ኤጀንት ከመሆኑ አንጻር ምናልባት በፈለገበት ጊዜ ለዚህ ክለብ ፈርሞ የመጫወት እድል እንዳለው ይታወቃል። ና ክርስቲያን ኤሪክሰን ምናልባት ወደ እንግሊዝ ፕሪሚየር ሊግ ተመልሶ ለብሬንፎርድ የሚጫወትበት እድል ሰፊ ስለመሆኑ ተነግሯል። ከዛ ውጭም ደግሞ ሌሎችም ደግሞ ተጫዋቾች ከዚህ ከልብ ህመም ጋር በተያያዘ ግዴታ የሚባል አይነት ምርመራ ውስጥ እንዲገቡ ሊደረግ የሚችልበት እድል ሰፊ ይመስላል። ምክንያቱም ብዙዎቹ የዚህኛው የ33ኛ አፍሪካ ዋንጫ ቢያንስ በእኛ ሀገር ተመልካቾች ዘንድ ከዚህ ቀደም የነበረ ከአመታት በፊት የነበረ ና ከተወሰነ ጊዜ በኋላ ደግሞ እየቀዘቀዘ የመጣውን የዚህ አፍሪካ ዋንጫ ሲመጣ የማየት የመመልከት ና ስለሱ ደግሞ የመወያየት ጉጉትን የመለሰ ውድድር ነው ማለት ይቻላል። ምናልባት እዚህ እኛ ሀገር ላይ ብቻ አይደለም፣ በዓለም አቀፍም ደረጃ ምናልባት ይሄኛው 33ኛው የአፍሪካ ዋንጫ ያለው የተመልካቾች ቁጥር እጅግ በጣም ከፍተኛ መሆኑን ማንሳት ይቻላል። ለምሳሌ ያለፈው የ2019 ግብጽ አስተናግዶ የነበረው የአፍሪካ ዋንጫ ላይ በዚህ በሶሻል ሚዲያዎች ላይ በዚህ በማህበራዊ ሚዲያዎች ላይ ሃሽታግ ተደርጎ ከአፍሪካ ዋንጫው ጋር የተያዙ የተለያዩ ልጥፎች ሲጋሩ የነበረበት መጠን 45,000 ብቻ ነበር። ዘንድሮ ግን ይሄኛው ውድድር ከመጠናቀቁ አስቀድሞ እስካሁን ቁጥሩ ከ97,000 ልቆ ወደ 100,000 እየተጠጋ ጭምር የሚገኘው ና በደንብ ብዙ ትኩረቶችን ብዙ ተመልካች ያገኘ የአፍሪካ ዋንጫ እንደሆነ መናገር ትቻለች። በዚህኛው የአፍሪካ ዋንጫ ላይ የኢትዮጵያ ብሔራዊ ቡድን ዋል
ሜዳሊያዎቹ ከ8 አመታት በኋላ ነው ወደ አፍሪካ ውጪ የተመለሰ ነው። እንደ ከዚህ ቀደሙ 31 አመታት እንጠብቀን አይደለም አሁን ላይ ከ8 አመታት በኋላ ነው የተመለሰ ነው። ግን ከ8 አመታት በኋላ እንድንመለስ ደግሞ ትልቁ ምክንያት የሆነው 24 ቡድኖች በዚህ በአፍሪካ ውጪ ላይ እንዲሳተፉ በሚል ካፍ ውሳኔ ማሳለፉን ተከትሎ ነው። እና ወደ አፍሪካ ውጪ ስንመለስ የነበረው ደስታ እናስተውሳለን። የነበረ ቡድናችን ላይ የነበረው ኤክስፔክቴሽንም እንደዚሁ የምናስተውሰው ነው። አሰልጣኝ ውበቱ አባተም ወደ ካሜሮን ከመምራታቸው አስቀድሞ እቅዳችን ከምድብ ማለፍ ነው የሚል ነገር ነበር ሲያነሱ የነበሩት። በውድድሩ ምድብ አንድ ከካሜሮን፣ ኬፕ ቨርድ እና ቡርኪና ፋሶ ጋር ነበር የኢትዮጵያ ብሔራዊ ቡድን ተደልድሎ የነበረው። የመጀመሪያዎቹ ሁለቱን ጨዋታዎች በኬፕ ቨርድ እና በካሜሮን መሸነፉን ተከትሎ የማለፍ በጣም ጠባቂ ሆነ እድል ነበረው በሚል የትላንትናው ጨዋታ ተጠባቂ ነበር። የትላንትናው ጨዋታ 1-1 በሆናቸው ውጤት ነው የተጠናቀቀው። አስቀድሞ ቡርኪና ፋሶች ናቸው ጎል አስቆጥረው የነበረው ሲሪል ባያላ 24ኛው ደቂቃ ላይ። ምናልባት የቡርኪና ፋሶች ትክክለኛ መተዳደራቸው ወይም ደግሞ ትክክለኛ የአጨዋወት መንገዳቸውን ያሳየች የኢትዮጵያ ብሔራዊ ቡድንም ደግሞ ካሉበት መሰረታዊ ከሚባሉ ችግሮች መካከል ሁለቱም ደግሞ አጉልቶ ያሳየ አይነት ጎል ነው የተቆጠረው ማለት ይቻላል። በዚህ በረጅም በሚጣል ኳስ ነው ቡርኪና ፋሶች ጎሎችን ለማስቆጠር ጥረት የሚያደርጉት። በተሻጋሪ ኳሶች እና በዚህ በተሻጋሪ ኳሶች ነው ወደ ተጋጣሚ ጎል ክልል በመድረስ ጎሎችን ለማስቆጠር ጥረት የሚያደርጉት፣ አደጋ ለመጣል ጥረት የሚያደርጉት። ያንንም ነገር ነው ትናንትና ባስቆጠሩብን ጎል ላይ መመልከት የሚቻለው። ያው ከራሳቸው ሜዳ ክልል በረጅም የተራከን ኳስ ምናልባት ደግሞ የኢትዮጵያ ብሔራዊ ቡድን ተጫዋቾች ተጭነው በሚጫወቱበት ሰዓት ላይ የዚህ ሁለቱ የመሀል ተከላካዮች ያሬድ ባዬ እና አስቻለው ታመነ፣ አጠቃላይ አራቱ ተከላካዮች ከግባቸው ርቀው ወደ ተጋጣሚ ጎል ክልል ለመቅረብ በሚሞክሩበት ጊዜ ሃይላይን የምንለው ሳይሆን ይሄ ሞር ወደ ሚድላይን ምትዩ አይነት ጫና ፈጥረው ለመጫወት በሚሞክሩበት ጊዜ ነው ያንን ኳስ ከነሱ ጀርባ በመጣል በፍጥነት አምልጦ ነው እንግዲህ ሲሪል ባያላ ጎል ያስቆጠረው። ይቺ ጎል ደግሞ ስትቆጠር ምናልባት ትላንትናው ጨዋታ ላይ ብቻ ሳይሆን በዚህ በአፍሪካ ዋንጫው በሶስቱም ጨዋታዎች ላይ የአቅሙን ያክል ሲያበረከተ የነበረው ተክለ ማርያም ሻንቁ የዚህ የታይሚንግ ችግር እንደነበረበትም ተመልክተናል። እና እነዚህ ሁለት ችግሮች የዚህ የመከላከላዊ አደረጃጀት ችግር እና የግብ ጠባቂ የዚህ በተለይ ደግሞ የዚህ የታይሚንግ ችግር የአመታት የብሔራዊ ቡድናችን ችግር እንደሆነ እና በመሰረታዊ ስልጠና ሊፈታ እንደሚገባው ያሳየ ጎል የተቆጠረብን። ይህ ጎል ከተቆጠረ በኋላም የመጀመሪያው አጋማሽ በቡርኪና ፋሶ 1-0 አሸናፊነት መሪነት ከተጠናቀቀ በኋላ በሁለተኛው አጋማሽ መጀመሪያ ላይ ነው የኢትዮጵያ ብሔራዊ ቡድን ያቻነቱን ጎል ማግኘት የቻለው። ምናልባት በግራ መስመር ላይ ለአቡበከር ነስር ላይ የተሰራ ጥፋትን ተከትሎ የተገኘ ቅጣት ምትን ሱራፌል ዳኛቸው ወደ ግብ ክልል ሲያሻማ በእጅ በመነካቱ ምክንያት የተገኘን የፍጹም ቅጣት ምት ጎል ላደርጎ ጌታነህ ከበደ 52ኛ ደቂቃ ላይ አስቆጥሯል። ይህም ደግሞ ለራሱ ለተጫዋቹ በአፍሪካ ዋንጫው ታሪክ ያስቆጠረው የመጀመሪያው ጎል ሆኗል። በዚህኛው የአፍሪካ ዋንጫ ላይ ኢትዮጵያ ብሔራዊ ቡድን ሁለት ጎሎችን አስቆጥሯል። ዳዊት ሆቴሳ እና ጌታነህ ከበደ ናቸው ጎሎችን ያስቆጠሩት። ምናልባት ደቡብ አፍሪካው የአፍሪካ ዋንጫ ጀምሮ የምንመለከት ከሆነ ለኢትዮጵያ ብሔራዊ ቡድን በዚህ በአፍሪካ ዋንጫ ተሳትፎ 3 ተጫዋቾች ጎሎችን አስቆጥሯል። አዳነ ግርማ ከዛምቢያ ጋር በነበረ ጨዋታ ላይ ጎል አስቆጥሯል። ከዛ ውጭ ደግሞ እንደዚሁም ዳዊት ሆቴሳ ካሜሩን ላይ ጎል አስቆጥሮ እንደነበር እናስታውሳለን ባለፈው ጨዋታ ላይ። አሁን ላይ ደግሞ ጌታነህ ከበደ ጎሎችን አስቆጥሯል። ይህ በትክክል ከአፍሪካ ዋንጫ ምን ያክል እንደራቅን፣ ከአጉራ የውድድር መድረክ ላይ ምን ያክል እንደራቅን እና ስንገኝም ደግሞ ምን ያክል ደካማ እግር ኳሳችን ምን ያክል ደካማ እንደሆነ የሚያሳይ ነው። ይህንን ለመቅረፍ በደንብ ስር ነቀል የሆነ ስራ መስራት ያስፈልጋል። በእርግጥ ባለፈውም ይህ የደቡብ አፍሪካውም የአፍሪካ ዋንጫ ከተጠናቀቀ በኋላ ብሔራዊ ቡድናችን ከምድብ አለማለፉን ተከትሎ ተመሳሳይ አይነት አስተያየቶች ነበሩ ሲሰጡ የነበሩ። ስር ነቀል የሆኑ ስራዎች መሰራት አለባቸው፣ ከታች ጀምሮ መሰራት አለበት ሲባል ነበር። ግን ከታች ጀምሮ መስራቱን ብቻ አይደለም ዋናው ነገር፣ ከታች ጀምሮ ጥራት ባለው መልኩ ነው መሰራት መቻል አለበት። ከላይ ያለውንም ደግሞ አቅም ጥራት ባለው ስልጠና በማዳበርና መጠቀም ይቻላል የሚለውንም ነገር ማንሳት የሚያስፈልገን ይመስለኛል። በትላንትናው ጨዋታ ላይ አሰልጣኙ ውበቱ አባተ በዚህ በጨዋታው ላይ የሰውም ሆነ የአቀራረብ ለውጥ አድርገው ነበር ወደ ጨዋታው ገብተው የነበረው በሁለቱ ጨዋታዎች ላይ እና በአብዛኛው ደግሞ እሳቸው የኢትዮጵያ ብሔራዊ ቡድን አሰልጣኝ ሆነው ከመጡ በኋላ ከሚተገብሩት 4-3-3 ወደ 4-2-3-1 የተለወጠ አይነት አሰላለፍ ነው ይዘው ገብተው የነበረው። ከዛ ውጭ እንደ አስራት ቱንጆ በመጀመሪያው ጨዋታ ከኬፕ ቨርዴ ጋር በነበረው ጨዋታ ላይ የቀይ ካርድ ተመልክቶ የነበረውና ያገኘው ቀይ ካርድ አንድ ጨዋታ ብቻ
ያስቀጣው ያሬድ ባየ ከቅጣት መልስ ተመልሶ ነበር። ከዛው ጭኖ በካሜሮኑ ጨዋታ ላይ ተጣባቂ ወንበር ላይ የነበረው ጌታነህ ከበደ እንደዚሁ በትላንትናው ጨዋታ ላይ በጀማሪ 11 አሰላለፍ ውስጥ ተካተው ነበር። እነዚህ ሶስት ተጫዋቾች እና ጥሩ የሚባል እንቅስቃሴንም ደግሞ አድርገዋል ማለት ይቻላል። ምናልባት የትላንትናው ጨዋታ በዚህ ከመቀራረብ ደግሞ ባሻገር ከሁለቱ ያለፉት የጨዋታ እንቅስቃሴዎች የተሻለ ነው ማለት ይቻላል። እንደ ከኬፍርዴ ጋር አድርገን እንደነበረው ጨዋታ በዛ ጨዋታ ላይ ኢትዮጵያ ብሔራዊ ቡድን ምን ይፈልግ እንደነበር ግራም ያጋባ አይነት አቀራረብ ነበር ይነበር። ለቀይም ይወጣ ተጫዋች ስለነበር አው ግን ቀዩ እኔ በግሌ ያን ያክል ጨዋታው ላይ ተጽዕኖ ይኖራል ብዬ አላስብም። ከነበረው አጠቃላይ እንቅስቃሴ አንጻር ኬፍርዴ ከነበራት እንቅስቃሴ አንጻር ኢትዮጵያ ብሔራዊ ቡድን የተሻለ አቅም ማሳየት ይችል ነበር። ቢያንስ ይሄ ጎሉ ለጎሉ መቆጠር የራሱን የሆነ አስተዋጽኦ ይኖራል አይኖርም እሱ ራሱን የቻለ ጥያቄ ቢኖርም፣ የተጫዋቹ ግን በቀይ ካርድ መውጣት አጠቃላይ የኢትዮጵያ ብሔራዊ ቡድን እንቅስቃሴ ላይ ግን ለውጥ ይኖራል ብዬ ግን አላስብም ነው በግሌ። ምክንያቱም ከዛም በኋላ የነበረው የጨዋታ አቀራረብ ያን ያክል ስላልተለወጠ ማለት ነው። እና ቢያንስ እንደዛ ግራ ያልገባው አይነት አጫወት ከዛ ባለፈ ደግሞ ከካሜሩን ጋር ደግሞ ስናደርገው እንደነበረው እና በተለይ በመጀመሪያ አጋማሽ ላይ እላፊ የሆነ ጀብደኝነትም ደግሞ የተሞላበት አልነበረም። የትላንትናው ጨዋታ ጥንቃቄን መሰረት ያደረገ ግን ደግሞ ኳሱን ተቆጣጥሮ ተጋጣሚ ላይ ጫና ፈጥሮ የጎል እድሎች ለመፍጠር ሲሞከር የነበረበት አይነት እንቅስቃሴ ነበር። ብዙዎችም ደግሞ አሰልጣኙ ላይ በተለይ ደግሞ ከካሜሩን ጋር በተደረገው ጨዋታ ላይ እንደዚህ አይነት የጨዋታ አቀራረብ ቢኖር መልካም ነበር፣ ከኬቨርዴም ጋር እንደዚህ ተመሳሳይ የሆነ የጨዋታ አቀራረብ ቢኖር መልካም ነበር፣ ምክንያቱም ተጋጣሚዎቻችን በሙሉ አካል ብቃትን መሰረት ያደረገ ጨዋታን፣ ፍጥነትን መሰረት ያደረገን ጨዋታ ነው የሚከተሉትና የነገር ቢስተካከል በሚል ጥያቄዎች የሚያቀርቡ ትችቶችን የሚሰነ አዎንታዊ የሚባሉ ትችቶችን ይሰነዝሩ የነበሩ አካላት ነበሩ። ትናንትና እንግዲህ አሰልጣኙ የእነዚህን አካላት ትችት ሰምተዋል ማለት በሚቻል ሁኔታ ነው ወደ ጨዋታው ቀርቦ የነበረው። ጥሩ የሚባል ጨዋታን ነበር ማሳየት የቻሉት። በትዕግስትና ጥንቃቄ በተሞላው መንገድ ሙከራዎችን ነበር ሲደረጉ የነበሩት። ጌታነህ ከበደና ዳዋ ውጤሳ ያገኟቸው ግልጽ የሚባሉ እድሎች ነበሩ። እነዛን ግልጽ እድሎች ግብ ጠባቂው ሲያመክንባቸው፣ እንደዚሁም ደግሞ እነሱም ሳይጠቀሙባቸው የቀሩባቸው አጋጣሚዎች ነበሩ። እንግዲህ ጎሎቹ ቅድም ባነሳናቸው መንገድ ነው የተቆጠሩት። ጨዋታውን በተመሳሳይ ውጤት ነው የተጠናቀቀው። ከጨዋታው መጠናቀቅ በኋላ አሰልጣኙ በተዋባተ ጨዋታዎችን ማሸነፍ ስላልቻለን ከውድድሩ ተሰናብተናል። ከመጀመሪያው ጨዋታ ጀምሮ የራሳችንን ቀለም ለማሳየት ብንሞክርም ነገሮች ከቁጥጥራችን ውጭ ሆነዋል። ይህን ደግሞ ልምድ ስናገኝ በሂደት የሚስተካከሉ ነገሮች ናቸው የሚል ነገር አንስተዋል። በእርግጥ የሚያስማማም የማያስማማም ሀሳብ ይመስላል ይሄኛው። ጨዋታዎችን ማሸነፍ ስላልቻለን ተሰናብተናል እርግጥ ነው። ምክንያቱም ያለሸነፈ መሰናበቱ አይቀርም አንድም እሱ። ከዛ በተጨማሪ ደግሞ ይሄ ልምድ ማጣት ጎድቶናል ያሉት ነገር በትክክልም ብሔራዊ ቡድኑ በደንብ ልምድ ማጣት ጎድቶታል። ግን ከልምድ ማጣት ደግሞ ባሻገር በራሱም ደግሞ ውሳኔዎች የቡድኑ አሰልጣኞች፣ አጠቃላይ ደግሞ የቡድኑም ደግሞ ተጫዋቾች ሜዳ ላይ የነበሩ ሜዳ ላይም ከሜዳ ውጭም ደግሞ የነበሩ የውሳኔ ሂደቶች ቡድኑ ዋጋ አላስከፈሉትም የሚል ጥያቄ ደግሞ እንድታነሽ ያደርግሻል። ከልምድ ማጣት በበለጠ ሁኔታ በተጨማሪ ብቻ ሳይሆን በበለጠ ሁኔታ ጭምር እነዚህ አይነት ውሳኔ የተሳሳቱ ውሳኔዎች ቡድኑ ዋጋ አላስከፈሉትም የሚል ጥያቄ እንድታነሽ ያደርግሻል። ከዛ ውጭ በሀገር ውስጥ ሊግ የሚጫወቱ ተጫዋቾች ናቸው በብዛት በዚህኛው ውድድር ላይ እየተጠቀም ናቸው። ልምድ ያስፈልገናል። ይህ ልምድ ደግሞ እንደዚሁ አይመጣም። ጨዋታዎችን በተደጋጋሚ በማድረግ የተሻሉ ተጫዋቾችን ማፍራት አለብን የሚል ነገር እናስተዋል። በእርግጥ ይህ ትክክለኛ ሀሳብ ይመስላል። ምናልባት ሙጂብ ቃሲም ብቻ ነው ተቀይሮ ገብቶ መጫወት የቻለ ከኢትዮጵያ ውጭ የሚጫወቱ የኢትዮጵያ ብሔራዊ ቡድን አባል የሆነ ተጫዋች እንጂ ሌሎቹ ሙሉ በሙሉ ማለት በሚቻል ደረጃ እዚሁ ሀገር ውስጥ የሚጫወቱ ተጫዋቾች ናቸው እና እነዚህ ተጫዋቾች የኢንተርናሽናል ኤክስፖዠር ሙሉ በሙሉ የላቸውም ማለት እዚህ ጋር ከባድ ይመስለኛል። ምክንያቱም ከወራት በፊት በዚህ በዓለም ዋንጫ ማጣሪያ ጨዋታ ላይ ራሱ አሰልጣኙም ደግሞ ሲናገሩ እንደነበሩት በዓለም ዋንጫ ማጣሪያ ጨዋታ ላይ ከነ ጋና ጋር የመጫወት እድል ነበረው የኢትዮጵያ ብሔራዊ ቡድን። ከዛ ውጭ ደግሞ በዚህ በአፍሪካ ዋንጫ ማጣሪያም ደግሞ ከነ ኮትዲቯር የተጫወትንበት ጊዜ ያን ያክል ሩቅ የሚባል አይደለም እና አብዛኞቹ ደግሞ ተጫዋቾች በዛ በሁለቱ የማጣሪያ ሂደቶች ውስጥ የነበሩ ተጫዋቾች ከመሆናቸው አንጻር እነዚህ ተጫዋቾች ልምድ አላገኙም፣ በቂ ልምድ አላገኙም ሌላ ጥያቄ ቢሆንም ልምድ የላቸውም ብሎ ግን በተጫዋቾቹ የዚህ የኢንተርናሽናል ጌም ልምድ ማነስ ላይ ኤክስተርናላይዝ ማድረግ ወይም ደግሞ ማሳበብ ተገቢ የሚሆን አይመስለኝም። በእርግጥ የቶርናመንት ልምድና
የዚህ የማጣሪያ ጨዋታዎች ልምድ የተለያየ እንደሆነ መረዳት ይቻላል። ግን ደግሞ የነዚህ ተጫዋቾች ልምድን ደግሞ ማምጣት የሚቻለው ተደጋጋሚ ያቆመ ፍትሻ ጨዋታዎችን በፌዴሬሽኑ አማካኝነት ማመቻቸት ሲቻል ነው። ለምሳሌ ለዚህ ለአፍሪካ ዋንጫ ዝግጅት የኢትዮጵያ ብሔራዊ ቡድን እዛው ካሜሮን ከተሙ ዝግጅት በማድረግ ላይ ሳለ ሶስት ያቆመ ፍትሻ ጨዋታዎችን ያደርጋል ተብሎ ነበር። ከዚህ ቡድኑ ከመነሳቱ አስቀድሞ ሲነገር የነበረው ከሱዳን፣ ከሞሮኮና ከዚምባብዌ ጋር ያቆመ ፍትሻ ጨዋታ ያደርጋል ሲባል ነበር የነበረው። ግን የተደረገው አንድ ከሱዳን ጋር ብቻ ነው። በእርግጥ ከሞሮኮ ጋር ያቆመ ፍትሻ ጨዋታ ለመደረግ እቅድ ተይዞ ነበር። ግን በኋላ ላይ የሪከቨሪ ጊዜ በቂ አይኖረንም በሚል ነው ውድድሩ ያው የኢትዮጵያ ብሔራዊ ቡድን እሁድ ዕለት ሊጫወት የአርብ ዕለት ወይም ደግሞ ሐሙስ ዕለት ነበር ከሞሮኮ ጋር ጨዋታ እንዲደረግ ፕሮፖዝ ተደርጎ የነበረው እና በዛ ምክንያት ነው ጨዋታው የተሰረዘው የሚሉ መረጃዎች ቢኖሩም እንደዚህ አይነት ያቋም መፍትሻ ጨዋታዎች ሲገኙ አጠቃላይ ደግሞ የፊፋም ደግሞ ካላንደር የዚህ የብሔራዊ ቡድኖች እንዲጫወቱ የሚፈቅድበት ካላንደር ደግሞ ሲገኝ በአግባቡ መጠቀም ያስፈልጋል የሚል እምነት ነው ያለው። ምድብ ድልድሉ ሲወጣ ኬፕ ቨርዴ፣ ቡርኪና ፋሶ እና ካሜሮን ሲደርሱን ከኛ በሁለት እጥፍ እንደሚበልጡ ስላወቅን የራሳችንን ቀለም ለማሳየት ነው የሞከርነው እና ልዩነቱን በዛ መልኩ ለማጥበብ ነው የሞከርነው የሚል ነገር እናንስተዋል። አሳማኝ አይደለም ይህ ሀሳብ ብሎ መናገር ይቻላል። ምክንያቱም እርግጥ ካሜሩን ትልቅ ፕሮፋይል ያለው ሀገር ነው። ቡርኪና ፋሶ ትልቅ ፕሮፋይል ያለው ሀገር ነው። 2013 ላይ ለአፍሪካ ዋንጫ ፍጻሜ መቅረብ የቻለ ሀገር ነው። ኬፕ ቨርዴም ከኛ የተሻለ ደረጃ ላይ እንደተቀመጡት ብለን እንኳን ብናስብ ሜዳ ላይ ሲገባ ሁሉም ሀገራት እኩል የሆነ እድል ነው ያላቸው ማለት ይቻላል። በትክክልም ደግሞ በዚህኛውም ደግሞ የአፍሪካ ዋንጫ ላይ ትልቅ የሚባል ፕሮፋይል ስለያዝሽ ታሸንጭ ጨዋታዎችን ታሸንፍ ያለሽ ማለት እንዳልሆነ በደንብ ሀገራት እያሳዩን ነው የሚገኙት። ለምሳሌ አልጄሪያ በኢኳቶሪያል ጊኒ ተሸንፋ ነው 35 ተከታታይ ጨዋታዎችን ሳትሸንፍ ከተጓዘች በኋላ ሽንፈት የገጠማት። ከዛ ውጭ ደግሞ እንደነ ጋምቢያ ያሉ ሀገራት እነ ማሊን ፈትነው ነጥብ ሲያስጥሉ እየተመለከትን እንገኛለን። ከዛ ውጭ ደግሞ እነ ሴራሊዮንም ጭምር አልጄሪያን ነጥብ ሲያስጥሉ የተመለከትንበት ጨዋታ አለ። ትንንሾቹ የሚባሉ ሀገራት ባላቸው አቅም ልክ የማሸነፊያ መንገዶችን እየዘየዱ በዚህ በአፍሪካ ዋንጫ ላይ ሰርፕራይዝ እያደረጉ ነው የሚገኙት። እንደውም ምናልባት ይሄኛው የአፍሪካ ዋንጫ የአንደርዶጎች ወይም ደግሞ ዝቅተኛ ግምት የሚሰጣቸው የአፍሪካ ዋንጫ ተሳታፊ ሀገራት ውድድር ሊሆን ነው ወይ? በእነሱ ሊደምቅ ነው ወይ? ምናልባት ዘንድሮ ያልተጠበቀ አሸናፊ ልንመለከት ነው ወይ በሚል ብዙዎች ትኩረት እያደረጉበት ይገኛሉ እና የኢትዮጵያ ብሔራዊ ቡድንም ቢያንስ አንዳንድ ጊዜ ያለንን ነገር ማሳየት መልካም ሆኖ ሳለ በእነዚህ አይነት ውድድሮች ላይ ደግሞ ሩቅ መጓዝ ትልቁ ዓላማችን ነው ሊሆን የሚገባው። ቢያንስ ወደ ቀጣዩ ዙር ማለፍ የእግር ኳስ ታሪካችን በዚህ በአፍሪካ ዋንጫ ላይ ያለንን ደካማ ታሪክ ማሻሻል መቻል ነው ትልቁ ዓላማችን ሊሆን የሚገባው እና ያንን ነገር ለማድረግ ቡድኑ ቢያንስ የወሰኗቸው ውሳኔዎች ቅድም ስናነሳቸው የነበሩ የአሰልጣኞቹም ሆነ ተጫዋቾቹ የወሰኗቸው ውሳኔዎች ዋጋ አስከፍለውታል ማለት ይቻላል። ከሞላ ጎደል ግን መልካም ነገሮችንም ጭምር ያየንበት ነው። በደንብ ታለንት ያላቸው ልጆች እንዳሉን ከተሰራባቸው ቢያንስ ለቀጣይ ውድድር ሊያሳልፉን የሚችሉ ማሳለፍ ብቻ ሳይሆን በቀጣይ ውድድር ላይ የተሻለ ደረጃ ላይ ሊያደርሱን የሚችሉ ታለንት ያላቸው ልጆች እንዳሉን እየተመለከትንበት ነው ማለት ይቻላል። ከዚሁ ከኛው ምድብ ደግሞ የተደረገው የዚህ የካሜሩንና የኬፕ ቨርዴ ጨዋታ አንድ ለአንድ ተጠናቆ ቫንሷን አቡበከር የካሜሩን ብሔራዊ ቡድን አምበል በዚህኛው ውድድር ላይ አምስተኛ ጎሉን አስቆጥሯል። የኮከብ ጎል አስቆጣሪነቱንም እንግዲህ እየመራ ነው የሚገኘው እና ከዚሁ ምድብ ካሜሩንና ቡርኪና ፋሶ በቀጥታ ማለፋቸውን አረጋግጠዋል። ኬፕ ቨርዴ የሌሎቹን አገራት ውጤት ትጠብቃለች ምርጥ ሶስተኛ ሆኖ የማለፍ እድሏን ለመሞከር እና የምድብ አንድ በእንደዚህ አይነት መልኩ ተጠናቋል። አጠቃላይ የእኛ ብሔራዊ ቡድን ደግሞ በአፍሪካ ዋንጫ ላይ የነበረው ቁመታ በትክክልም ደግሞ የሊጋችን ነጸብራቅ እንደነበር ሊጋችን ደካማ እንደሆነ የሚያሳይ አይነት ውጤት ተመዝግበው የኢትዮጵያ ብሔራዊ ቡድን ቆይታ ተጠናቋል። ዛሬ የሚደረጉ የአፍሪካ ዋንጫ ጨዋታዎችን እንጠቁምና ወደ ሌሎች ጉዳዮቻችን እንለፍ። ዛሬ ከምድብ ሁለት ዚምባብዌ ከጊኒ እና ማላዊ ከሴኔጋል በተመሳይ ምሽት አንድ ሰዓት ላይ የሚያደርጉት ጨዋታ ይኖራል። ከምድብ ሶስት ደግሞ ጋቦን ከሞሮኮ እንደዚሁም ደግሞ ጋና ከኮሞሮስ ጋር የሚያደርጉት ጨዋታ ይኖራል። ሞሮኮ ምናልባት ከዚህኛው ጨዋታ ከጋቦን ጋር ከምታደርገው ጨዋታ አንድ ነጥብ ማግኘት መቻል የምድቡ የበላይ አድርጎ ያሳልፋታል። ከዛ ውጭ ደግሞ ጋና ለማለፍ ግዴታ ኮሞሮስን ማሸነፍ ይጠበቅባታል። ጋቦን ደግሞ ያው እስካሁን ድረስ አንድ ጨዋታ አሸንፋለች እና ይህንን ውጤት ማስተካከል ይኖርባታል። ከሞሮኮ ጋር የምታደርገው ፍልሚያ ጠንካራ ፍልሚያ ይሆናል ተብሎ ነው የሚጠበቀው። ያሉሲሴ ደግሞ ሴኔጋል ከማላዊ ጋር በምታደርገው ጨዋታ ላይ ምናልባት ከምድቡ የበላይ
ጋር ይሆናል ለማለፍ የማሸነፍ ግዴታ ውስጥ የምትገባበት አይነት ጨዋታ ነው። ግን እስካሁን ድረስ የሴኔጋል ብሔራዊ ቡድን እንደዚህ ነው ኢትዮጵያ የሚያሳመን አይነት ቡድን አይደለም። ያለፈው ውድድር የፍጻሜ ተፋላሚ እንደሆነ ይታወቃል። በርግጥ ባለፈው ውድድር ላይ ጠንካራ የሚባል ከስካሴ ሲያደርጉ የነበሩት እስከ ፍጻሜ የደረሱት ሁለቱ ብሔራዊ ቡድኖች በዚህኛው ውድድር ላይ በጣም ደክሞ ነው እየተስተዋሉ የሚገኙት። ቀደም ስናነሳ የነበረው የአልጄሪያ ብሔራዊ ቡድን የአፍሪካ ያለፈው ውድድር ሻምፒዮን እንደሆነ ይታወቃል። በዚህኛው ውድድር ላይ የዚህ የሻምፒዮንነት ክብሩን ያስጠብቃል። የሻምፒዮንነት ክብሩን ከማስጠበቅም ደግሞ ባሻገር በጣሊያን ተይዞ የነበረውን የተከታታይ ጎል የማስቆጠር ክብሩ ያሻሽላል ተብሎ ነበር ሲጠበቅ፣ በተከታታይ ጨዋታዎችን ያለመሸነፍ ጉዞ ያሻሽላል ነበር ተብሎ ሲጠበቅ የነበረው። ግን አሳማኝ የማይባል ብቃት ነው እያሳየ የሚገኘው የአልጄሪያ ብሔራዊ ቡድን። ሴኔጋልም በተመሳሳይ ጥሩ የሚባል ፎርም ላይ አይደለም የሚገኘው ቡድን ነው እና በዛሬ ምሽቱ ጨዋታ ላይ